እንደው ሁልጊዜ ውስጤ ላይ ያለ አንድ ጥያቄ ልጠይቁት አቶ ገጀላ። በአብዛኛው ነገስታቱ ጉዳይ ሲነሳ ለአማራ የመስጠት ነገር ይስተዋላል። ምሳሌ ራሳቸውን አፄ ኃይለ ሥላሴን ብንመለከታቸው በብሔራቸው ኦሮሞ ናቸው ተብሎ የሚነገሩ ናቸው። መንግስቱ ኃይለ ማርያምንም በተመሳሳይ፣ አፄ ምኒልክም ቢሆን በግማሻቸው ጉራጌና ኦሮሞ ናቸው። እና ለአማራ የመስጠቱን ጉዳይ ከምን የመነጨ ነው? ይህንንስ ጉዳይ ለአንድ ማህበረሰብ ብቻ መስጠት ተገቢስ ነው ወይ? ስለ ነገስታት ስናነሳ ለአማራ ብቻ የሚል እኔ በእኛ በኩል የለም፣ እንደዛ አይነት ናሬቲቭ የለም። በነገራችን ላይ አማራ እንደ ጨቋኝ፣ አማራ እንደ ህዝብ ጨቋኝ ነው ብለንም አናውቅም። እንደ ኦሮሞ ነፃነት ግንባር ማለት ነው። በዚህ ሀገር ደግሞ ነገስታት የተፈጠሩት ከአማራ ብቻ አይደለም። እነ አፄ ዮሐንስ እኮ ከትግራይ ነበሩ። እነ ራስ ሚካኤል ስዑል ከዛ በፊትም የነበሩ ማለት ነው፣ ከትግራይም ነበሩ። ከአማራም በአብዛኛው ከአማራ ሊሆን ይችላል። በተለይ ያለፉት 150 ዓመት አካባቢ እስከ ቅርብ ጊዜ ድረስ ከአማራ አብራክ ወጣን የሚሉ የገዢ መደብ ነው የምንለው እኛ። ገዢ መደብ እንጂ ነገስታቱን አይደለም። አሁን ባልኮት መሰረት አማራ አንልም እኛ የገዢ መደብ። የምገርምህ ምንም እንኳ ሌላ እንትን ቢኖረው ምንድነው ከሌላ ብሔርም ቅልቅል እንኳ ቢኖረው ራሱን አይደንቲፋይ የሚያደርግ እንደዛ ካልሆነ ከሰሎሞናውያን በተለይ ከሰሎሞን ዘር ከእስራኤል ዘር የመጣ የምኒልክ ቀዳማዊ ምኒልክ የሚባለው ከዛ ጋር ተያይዞ አፈ ታሪክ ነው። አፈ ታሪክም አይደለ፣ አፈ ታሪክ እውነተኛ ታሪክ ነው። ስለዚህ የሚይዝ ነው፣ የፈጠራ ታሪክ ነው። በነገራችን ላይ እቺን ለማረጋገጥ እፈልጋለሁ። ቀዳማዊ ምኒልክ ከሰሎሞን ዘር አልመጡም። ይሄ ሰሎሞኒክ ዳይናስቲ የሚባለው አፈጣጠር አብሶሉትሊ ክሪኤሽን ነው። ስለዚህ ንግስተ ሳባም ወደ ሰሎሞን አልሄደችም ማለት ነው። እሷ የመናዊት ናት፣ የመን ንግስት ናት። እሷ እንደ ኢትዮጵያዊ ንግስት አይቀበላትም ማለት ነው። አልቀበልም። ይሄን የታሪክ ተማሪ ስለሆንኩ ነው። የአዲስ አበባ ዩኒቨርሲቲ ተማሪ ነበርኩ። ይህንን ደግሞ ኖርማሊ አስተማሪዎቻችንም መምህሮቻችንም አስተምረውናል። እኛ እኔ በግሌ አጥንቼ የደረስኩበት ብቻ ሳይሆን አሴ ካሪኩለምም አዲስ አበባ ዩኒቨርሲቲ ኢት ዋዝ አብሶሉትሊ ሚዝ ነበረ። ያ የተደረገው የዛጉዌ ዳይናስቲ ይሄ የአገዎቹ እነ ንጉስ ላሊበላ ስልጣን ሲይዙ እነሱን ለማስወገድ በሚል የኢትዮጵያን ኦርቶዶክስ ተዋህዶ ቤተክርስቲያንን ለማንቀሳቀስ ተብሎ ነው። በዛን ጊዜ ሪስቶሬሽን ኦፍ ሰሎሞኒክ ዳይናስቲ ብሎ እነ ዩኮኖሚያላክ 13ኛ ክፍለ ዘመን ላይ ይህንን ነገር ሞቢላይዝ አድርጎ አሳና አይዲዮሎጂ ተጠቅመው ታግለውበትም ወደ ስልጣን መንበረ ስልጣን የተመለሱት ቀደም ሲል ያጡትን ወንበር ተመልሰው ለማግኘት ዘ ሪስቶሬሽን ኦፍ ዘ ሰሎሞኒክ ዳይናስቲ ተብሎ 1270 ላይ ዩኮኖሚላክ ተመልሶ እዛ ላይ የገባው ከዛ እስከ አፄ ኃይለ ሥላሴ ድረስ ያንን መስመር ተከትሎ ነው እስከ 74 ወይም እስከ 66 ዓመት ድረስ። ያ መስመር ዘርን ያሳያል ወይ ነው ጥያቄ። ይህንን ለማለት የፈለግኩት ከዛ ጋር አይደንቲፋይ ለማድረግ ነው። የዛ ውስጥ መስመር ውስጥ የገባ የስልጣን ሌጂትመሲ ይኖረዋል የሚል ነው። ሌጂትመሲ የሌጂትመሲ ጥያቄ ነው። በኢትዮጵያ እንደሚታወቀው ኢትዮጵያ ኮንሰርቫቲቭ ነበር። ሃይማኖትና መንግስት የተያያዘ ነው። በተለይ ኦርቶዶክስ ቸርች እና መንግስት በጣም የተያያዘ አብር፣ በተለይ በፍትሐ ነገስትም እንዳለ የተቀመጠው ሁለቱ ናቸው ሀገር የሚያስተዳድሩት። ያንን ሌጂትማይዝ ለማድረግ ተብሎ እዛ የነገስታቱ መስመር ውስጥ ይገባሉ አንዳንዶች፣ ኢቭን ባይሆኑ እንኳ ከዛም እንኳ ባይወለዱ ቱ ሌጂትማይዝ ዘር ፓወር ራሳቸውን ከዛ ጋር የማገናኘትና የማመሳሰል ሁኔታ ነበር። ይሄ ማለት አማራ ማለት አይደለም። ከዛም ወደ 19ኛ ክፍለ ዘመን ስንመጣ ደግሞ አንድ ማለት የምፈልገው አለኝ። ወደ ደቡብ የዘመቱ ወደ ኦሮሚያ የዘመቱ የታጠቁ
ጠመንጃ ያነገቱ ነፍጠኞች የሚባሉ ነበሩ። ይሄ በተደጋጋሚ እነሳ ነፍጠኛ ምሎ ብዙ ሰው ለአማራ ነው የሚሰጠው። ነፍጠኛ ማለት አማራ ማለት አይደለም። ነፍጠኛ ማለት ጠመንጃ የታጠቀ ማለት ነው። በአሁኑ ሰዓት ጠመንጃ ማለት ጠመንጃ አንጋሽ ማለት ነው። ጠመንጃ አንጋሽ ነፍጥ ማለት ጠመንጃ ማለት ነው። እንደምታውቁት ራሳቸውም ደግሞ ነፍጠኛ ብለው ሰይመው ነው። ነፍጠኞች ብለው ነፍጠኝነትን እንደ ኩራት የሚወስዱ ቡድኖች ነበሩ። ያን እንግዲህ አጼ ምኒልክ ንጉሠ ነገሥት ነበር። ሌሎች ከሌሎችም ከነዛ ጋር የተሰለፉ ወደ ደቡብ የዘመቱ ይኖራሉ። እነዚህ ናቸው ሄደው የዛን አካባቢ ህዝብ መሬት ወረው መሬት ይዘው 1500 2000 ጋሻ መሬት ይዘው ህዝቡን አስገብረው ሲኖሩ የነበሩት። እነዛን ነው ህዝቡ ነፍጠኞች የሚላቸው እንጂ የአማራ ህዝብ አይደለም። መልካም አቶ ከጀላ፣ ይሄ ነገር ተመልሶ ጥያቄ አነሳለታለሁ በዚህ ላይ። የንግስት ሳባ ጉዳይ ላይ ግን አንድ ነገር ማለት ስለፈለኩ ነው። በእርግጥ ትርክቶች አሉ። የየመናዊት ነች፣ ናይጄሪያዊት ነች፣ የኛ ጋናውያንም የኛ ነች ይሏታል። የኢትዮጵያዊነቷ ጉዳይ ግን ማለት ከአክሱማውያንም በፊት በንግስተ ሳባም በፊት ነበረችበት የሚባለውም የሰሜን ኢትዮጵያ ክፍልም ጥናቶች ይደረጋሉ በተደጋጋሚ ማለት ነው። ሳባ እንደ ኢትዮጵያዊነት ነው የሚቀበሏት። አብዛኛው ኢትዮጵያዊም ሳባ እንደ ኢትዮጵያዊነት እንደሚቀበላት ነው እኔ ጋር ያለው ስሜት ማለት ነው። ምናልባት የራሴ ስሜት ሊሆን ይችላል። እርስዎ ግን አሁን የመናዊት ነች ሲሉኝ ማለት በትክክል ምንድን ነው ማስረጃው? ብዙ እንትኖች አሉ። እዛ ውስጥ ከገባን አንወጣውም። ቀኑ ሙሉ ልንውልበት እንችላለን። ስለ ታሪክ ውስጥ ከገባን ማለት ነው። የኢትዮጵያ ሕዝብ ሳባን እንደ ኢትዮጵያዊት ወስደዋል በአብዛኛው ሲባል፣ አንድ ሁል ጊዜ የሚነገር ነገር ለሚወለድ ሕፃን የሚነገረው እንደ እውነት ወስዶ ነው የሚሄደው ሰው። እንደ እውነት ተነግሯቸዋል። አንተ ስትወለድ ወላጆች የነገሩን ነው ስታድግ የምትናገረው እንጂ ፋክቱ አይደለም። ፋክቱን ራሴ አጥንተ ደርሰበት አይደለም። ይህን ስለ ንግስት ሳባ ስለ ሰሎሞኒክ ዘር ምናምን የሚባለውን የአዲስ አበባ ዩኒቨርሲቲ ታሪክ መምህራንን ብጠይቅ በደንብ ያስረዷል። እነ ዶክተር ባህሩ ዘውዴን ሌሎችንም አሁን ብታነጋግራቸው ራሳቸው የጻፉት መጽሐፍም ላይ እኮ ንግስት ሳባ እንደ ኢትዮጵያዊ ንግስት ነው። ፋክት ኖሯቸው አይደለም። አንዳንዶቹ የሚጽፉት አንዳንዶቹ ያንኑ ገልብጠው ነው የሚጽፉት። በነገራችን ላይ ኢትዮጵያን ሂስትሪ ዲስቶርትድ ነው አብዛኛው። ይሄም የተደረገው አሁን ያለው ባለስላሴ ጊዜ አይነገርም። በደርግ ጊዜ ነው ይሄ ካሪኩለም ሁሉ ተለውጦ ትክክለኛው ታሪክ ስሰጥ ማነው ትምህርት ስሰጥ የነበረው እስከማውቁ ድረስ ማለት ነው። ልክ እስከ ደርግ እስከሚመጣ ድረስ አንተ እንደምትለው ያ ትርክት ነው ያለው። ከዛ በኋላ ግን ጥናት ሲደረግ እንደዚ አይነት ነገር እንደሌለ በግልጽ ነበር ሲያስተውል። እኔ ከደርግ በኋላ የተማርኩ ነኝ ምሳሌ እንጂ ትምህርት ቤት ሂስትሪ ስማር ከደርግ በኋላ የተማርኩ ነኝ እና ይህን ነገር ተምሬዋለሁኝ። ዝም ብዬ ለመከራከርም ብዬ አይደለም አነሳለሁ። ስህተቶች ካሉ ማለት የንግስተ ሳባ ጉዳይ እንደ ኢትዮጵያዊነት ተወስዶ ምሳሌ የኢትዮጵያ አየር መንገድ ሲያስተዋውቀው እሰማለሁ። የሳባ ሀገር የሳባ ምድር ብሎ ማለት ነው። የተለያዩ ተቋማት የቱሪዝም ድርጅቶች ሲያስተዋውቁት እሰማለሁ። በአሁኑ ሰዓት ራሱ እርስዎ በሚነግሩኝ ከዚህ በፊትም ባለ በሩመር ደረጃ የተለያዩ ሀገራት የሚጠይቁት ደረጃ ይሄ ነገር ካለ ለምንድን ነው ወደ ትክክለኛው መስመር ማይመጣው? ስህተትም ከሆነ ስህተት ነው፣ ትክክል ከሆነም ትክክል ነው የማይባለው። ይሄ እኮ ነው አሁን መግባባት ያስፈልጋል የምንለው። አንዱ በታሪክ መግባባት ያስፈልጋል የምንለው ለዚህ ነው። እኔ እናንተ አሁን እዚህ ቁጭ ብለን ስለ ሳባ ብናወራ ምንም የምንቀይረው ነገር የለም። ብቻችን ታሪኩን መቀየር አንችልም፣ ግን መተማመን አለብን በታሪክ የምንለው ለዚህ ነው። እንደገና የምትሰማውና እውነተኛው ነገር የተለያየ ነገር ሊሆን ይችላል። እዛ ላይ ነው አሁን ስለ ንግስት ሳባ አጀንዳ አድርገን ጊዜያችንን ባናባክነውም ጥሩ ይመስለኛል።